አሰማ ከከተማው ሳይርቅ ለገጠሩ በጣም ቅርብ ሆኖ ገጠር ሆኖ የተማላ ኑሮ መኖር ይችላል እዚህ አካባቢ መንገድ አይኑ ይፍሰስ አይባልም ደርሶ ጎበዝ እንኳን አልካ ይወሰደውን ሰው ያመጣል በጣም ከባድ ጉዞ ነበር በዚህ ልክ አልገመትንም ነበርና እየወደቀን እየተነሳን ነው ቦታ የደረስነው ምን እንደተፈጠረ ማወቅ አልቻልንም የተቆሰው እሱ ነው ግን የወደቀው እሱ ነው ይልን እንጂ ከተራራ በሚወረወር ያው በሰፊ የጅረት ይዘት ላይ በሚወረወር ውሃ ስር አንድ ሰው ከነ ልብሱ መሃል ላይ ገብቷል ጫማ ለወለቀ በእውነት እገምታለሁ ይሄ ሰው ማን ሊሆን እንደሚችል ታጥቤ ሲሄድ ልክ ሻወር ይመስለኝና ሳልዘጋው ይርኩ እየመሰለኝ ይጸጽተኛል ብዙ ጊዜ ፊልም ኢንዱስትሪ ብቻ አይደለም ሙዚቃውም ላይ ያላችሁ ሰዎች እዩት በጣም የሚገርም ቦታ ነው ትመለስ መንገድ ላይ ነብር ታያለች ሽሜ ነብር አለች በቃ እዛው ተኝ አትንቀሳቀሺ ምናምን ነገር ብዬ ኦሬንት አረጋለሁኝ እኔ በምድር ምልኩልኝ አልደረሰኝ ምናምን አላችሁ በስፓም ነው ስፓም ላይ የዋሉት ወደው ደወለ ስፓም አለ እንዴ ነው ከኔ አይ ምንድነው ምናምን አልኩ አይ ሰዎች በስፓም እየላኩልኝ ነው እና ወደ አንተ ልልከው መልክ በጣም ስላስቀናኝ የለበስኩትን ሸሚዝና ሹራብ ብቻ አውልቂ ሱሪና ጫማ ሳላውልቅ በኋላ ቦርሳዬ ማብሮ እንደገባ ያወቅሁት በኋላ ነው ፏፏቴውም ያመልጠኝ ነው መሰለኝ ህይወታቸውን በሙሉ እዚህ ጫካ ውስጥ ነው የኖሩትና በተለየ መንገድ ዛፍ እንደዚህ የሌለበት በቃ መብራቱ ሁሉ ነገር የተማለለ ከተማ ውስጥ ኑሩ ቢባሉ እርሶ ምን ይስማውታል ሊዮፓርዳል አለፈ ነብር ማለት ነው እና ያዩት ሁለት ሴቶች ናቸው የሆኑትን ነገር ልነግር አልችልም አንዷ ሄዳ በቃ ጥዱን ግጥም ማርዳ አቅፋዝም ብላው ወደራለች አንዷ ለካ ደሞ እንደገና ጉንዳን ይዟታል ድጋሚ ስትል መጀመሪያ ነብር ነው ብላናለች አ ነብር ነው ሲላት ያው ነው ወመሌን ዲቬ ጀነቢ ታሜርጋ ከራሲሪ ዲፍኔት ማሊፍደም ነሞጋ ማሊፍደም ነሞጋ ወፈጃላቶ ማማራታ ማሊጋራ ነማራቱ አማ